ሰላም ውድ ተመልካቾቻችን እንዴት ናችሁ? ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ዌብሳይቶችን የሆነ የምንጎበኘው ዌብሳይት ወደ ፒዲኤፍ እንዴት መቀየር እንችላለን የሚለውን ነገር ነው። እናም ቪዲዮውን ከመጀመራችን በፊት ለዚህ ዩቲዩብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። ኮሜንት ላይ ደግሞ የፈለጋችሁትን ነገር ጽፋችሁልኝ የሆነ መጠየቅ የምትፈልጉትን ነገር ወይ ደግሞ እንዲሰራላችሁ የምትፈልጉትን ነገር ኮሜንት ላይ ጻፉልኝ። እናም ቪዲዮውን እንጀምር። ለምሳሌ አሁን ዌብሳይቶች የሆነ የምንፈልገው ዌብሳይት አለ እንበል። ይሄኛው ዌብሳይት ethiojobs.net አለ። አሁን ይሄኛው ዌብሳይት ወደ ፒዲኤፍ መቀየር ፈልግ ወይ ደግሞ አሁን ሴፍ ፔጅ ማያረግ ብራውዘር ይኖራናል ወይ ደግሞ በሌላ ሰው ፒሲ እየተጠቀመ ነው እና ወይ በሌላ ሰው ስልክ እየተጠቀመ ነው። እንዴት ሴፍ ፔጁን መውሰድ እንችላለን የሚለውን ነገር ነው ማሳያችሁ። አሁን ዌብሳይቱን ልክ ገብተን ከዛ በኋላ የዌብሳይቱን እንትን ኮፒ እናደርጋለን፣ ሊንኩን ኮፒ እናደርጋለን። ኮፒ አድርገን ጉግል ላይ ዌብ ቱ ፒዲኤፍ የሚላለን ሰርች እናደርጋለን እና ዌብ ቱ ፒዲኤፍ ላይ ዌብ ፔጅ ቱ ፒዲኤፍ የሚላለ እሱ ላይ እንነካለን። እንደምታዩት ዩአርኤሉን ወደ ዌብ ፔጁን ቱ ፒዲኤፍ ይቀይርልናል። ሁሉም አብዛኛው እዚህ ላይ ሰርች ያደረግናቸው እንትኖች ግን እቺ የመጀመሪያ አሪፍ ነች ብዬ አስባለሁ። ኮኔክሽን ወይኔት ኦኬ ጋይ ሌላ አለች አንድ እቺ ያው በቴሌ ኮኔክሽን ምክንያት ያኛውን ፔጅ አልገባንም። ያኛው ግን በጣም ቤተር ነው፣ በጣም አሪፍ ነው እና ይሄኛው ይሻላል። አንዳንዴ ሌላ ሳይቶች ላይ ያሉ እንትኖች ይቆራረጡብናል። አሁን ፒዲኤፉን ወደ ፒዲኤፍ ሲቀይሩት ዌብ ፔጁን ቆራርጠው ነው እንትን የሚሉልን ማለት ነው። ለዛ ይሄኛው አሪፍ ነበር እንዳየሁት ማለት ነው። ኔትወርካችን በጣም ስሎ ነው። ያው እዚህ ጋር ዩአርኤሉን እናስገባለን። እቺ ኦፕሽን አላት። ኦኬ ሳይዙን ለመምረጥ እንችላለን። ዙም ምናምን ኦሪየንቴሽኑን ምናምን ማስገባት እንችላለን። ከስተም ሳይዝ ማድረግ እንችላለን። አሪፍ ነው፣ በጣም አሪፍ ነው። ይሄኛው ፔጅ ነምበር አድ እንዲያደርግልን ነው። በጣም አሪፍ ነው ይሄኛው እና ብቻኛ ኮንቨርት እንለዋለን። ከፈለጋችሁ ማስተካከል ትችላላችሁ ማለት ነው። ያኛው እንደነገርኳችሁ የቅድሙ ዌብሳይት እሱ በጣም ፈጣን ነበር። እንደዚህም ብዙም እንትን አይለንም ነበር። ኦኬ ያው እንደምታዩት አሁን ዌብሳይቱ ነው ማንኛው እና ይቆራርጣል ያልኳችሁ ይሄኛውን ነበር። ያው እንደዚህ ቆራርጦ ነው እንትን የሚያደርግልን ማለት ነው። ያኛው ግን ቀጥሎ ነው አድርጎ ነው እንትን የሚቀጥልልን ማለት ነው። እንደምታዩት ያው ዌብሳይቱን እንደዚህ ያስቀምጥልናል። ለምሳሌ ማንበብ የምፈልጋቸው ሳይቶች ላይ ያሉ ነገሮች ሊኖሩ ይችላሉ። እነሱን በቀላሉ እንደዚህ ሴቭ በማድረግ መጠቀም እንችላለን። እና የዛሬው ቪዲዮ በዚህ ያልቃል። እናመሰግናለን። በቀጣይ ቪዲዮ ላይ እስክንገናኝ ደህና ሰንብቱ።